ስታርጊ ምን መሆን ነው የምትፈልጊው? እንደ ቢኒያም በለጠ። ቢኒያም በለጠ? ማን ነው ቢኒያም በለጠ? ሰው ለመርዳት ሰው መሆን በቂ ነው የሚለው። ቢኒያም መቄዶንያ? ዋው! እንደሱ መሆን ነው የምትፈልጊው? አዎ። አረ በጣም የሚገርም ነው በእውነት። እንዴት አንቺ ቢኒያምን መረጥሽው? ስለምወደው። አሃ ታውቂዋለሽ? ዘመድሽ ነው እንዴ? አይደለም። እና ለምን እንደምትወጂው? ለግስ ራስ ለሚሳ ሰው ለመርዳት ሰው መሆን በቂ ነው።